ሰላም ጤና ይስጥልን ወደ ተመልካቾቻችን ይለቱ መረጃዎች ዘላችሁ ቀርበናል በቅድሚያ ማማር ዜና የሐዋሳ ቃለ ህይወት አጥቢያ ቤተክርስቲያን ህብረት የወጣቶች አገልግሎት አመታዊ ኮንፈረንስ እየተካሄደ ይገኛል ባለፉት ሶስት ሳምንታት በኢየሱስ ያመኑና መሰረታው የክርስቲያን ትምህርት የተማሩ ከመቶ በላይ ሰዎች የውሃ ጥምቀት ወሰዱ ከውጭ የብርታንያ ምርጫ እየተካሄደ ባለበት በዚህ ወቅት ክርስቲያኖስ ጸሎት ላይ እንደነበሩ ተገለጸ። ወደ ተመልካቾቻችን ከናንተ ጋር አብሬ መቆየው እኔ ጽጌ ሬዳለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው የሐዋሳ ቃለ ህይወት አጥቢያ ቤተክርስቲያን ህብረት የወጣቶች አገልግሎት አመታዊ ኮንፈረንስ እየተካሄደ ይገኛል 26 አጥቢያዎችን ያካተተው ይሄ መርሃ ግብርም የተሸረሸሩ ያሉ መጽሐፍ ቅዱሳዊ ውጤቶችን እንጠብቅ በሚል መሪ ቃል እየተካሄደ የሚገኝ ነው ሪፖርተራችን ሮማን ከሌል እንደሚከተለ ታቀርበዋለች። ከሰኔ 26 ጀምሮ እየተካሄደ የሚገኘው ና እስከ ሰኔ 30 ድረስ የሚቀጥለው ይህ ዓመታዊ የወጣቶች ኮንፈረንስ አንደኛ ቆሮንቶስ ምዕራፍ 10 31 እንደ መሪ ጥቅስ አድርጎ የተነሳው እየተሸረሸሩ ያሉ መጽሐፍ ቅዱሳዊ ሴቶችን ጠብቅ በሚል በሐዋሳ ቃለዮት አጥቢያ ቤተ ክርስቲያን ህብረት የወጣቶች አገልግሎት ተሰናድቶ በሐዋሳ ሚሊኒየም ማዳራሽ እየተካሄደ የሚገኘው መርሃ ግብር በከተማው የሚገኙ 26 የቃለዮት አጥቢያ ቤተ ክርስቲያናት እንዲሁም ሌሎች አብያተ ክርስቲያናትንም ያቀፈ ነበር የዚህ አመታዊ ኮንፍረንስ ዋና አስተባባሪ የሆኑትና በታቡር ቃለዊት ቤተ ክርስቲያን የሚያገለግሉት መጋቢ ፍጹም ዘለቀ ከዝግጅት ክፍላችን ጋር ባደረጉት ቆይታ ፕሮግራሙ ሶስት ይዘቶች እንደሚኖሩት አስታውቀዋል የመጀመሪያው ይዘት በርዕሱ ላይ ያተኮረ ትምህርት መስጠት ሲሆን መታዘዝን ማክበርንና መዋደድ እንዲሁም መሰረታዊና መጽሐፍ ቅዱሳዊ ሴቶች ላይ ስልጠና የሚሰጥበትም ይሆናል ከዚህም በመቀጠል ሁለተኛ መርሃ ግብር ቅዳሜ ጠዋት የሚጀምር ሲሆን መርሃ ግብሩም የተማሩትን ሀሳብ በድምፃቸው የሚያሰሙበት ትልቅ የጎዳና ላይ ሰልፍ ነው በዚህ መርሃ ግብር 26ቱ በከተማዋ የሚገኝ የቃለዮ አጥቢያዎች ድምፃቸውን እንደሚያሰሙም ይጠበቃል ሶስተኛውና በመጨረሻ መርሃ ግብሩም የቡራኬና እውቅና የመስጠት እንደሚሆን መጋቢ ፍጹም ለዝግጅት ክፍላችን አስታውቀዋል ይህም መርሃ ግብር በቃለዩት ቤተ ክርስቲያን እንዲሁም በአብያተ ክርስቲያናት ውስጥ ለሚገኙና በህይወት ጉዟቸው ለሌሎች ምሳሌ ለሚሆኑ የእምነት አባቶችና ለቤተ ክርስቲያን መሪዎች እውቅናን የመስጠትና ከእነርሱ ምክርና ቡራኬ የመቀበል መርሃ ግብርም እንደሚሆን ተጠቁሟል በመርሃ ግብሩ ላይ የኢትዮጵያ ቃለዩት ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ ጨምሮ ወንጌላዊ ጸጋ በቀለ መጋቢ ሄኖክ መንግስቴ እንዲሁም ዘማሪ አቤነ ዘለገሰ እንደሚገኙ ተጠቅሷል ከ 26 አጥቢያ ቤተ ክርስቲያናት የተውጣጡ የህብረት መዘምራን ጉባኤውን በዝማሬ እንደሚመሩት በታቦር ቃለዎት ቤተ ክርስቲያን መጋቢ እንዲሁም የኮንፍራንሱ ዋና አስተባባሪ የሆኑት ፓስተር ፍዙም ዘለቀ ለዝግጅት ክፍላችን አስታውቀዋል ባለፉት ሶስት ሳምንታት ባለፉት ሶስት ሳምንታት በኢየሱስ ያመኑና መሰረታዊ የክርስቲያን ትምህርት የተማሩ ከመቶ በላይ ሰዎች የውሃ ጥምቀት ወሰዱ እነዚህ ማማኞች በምስራቅ አርሲ ልዩ ስሙ ኮሸም የቤሻ ጉሙዝ መከተል ዞን እንዲሁም በምስራቅ ሸዋ በሲፍ አካባቢ የተደረገ የወንጌል ስርጭት ያመኑ ሰዎች እንደሆኑ ተገልጿል ባለፉት ሶስት ሳምንታት በምስራቅ አርሲ ልዩ ስሙ ኮሸም ተብሎ በሚጠራው አካባቢ ሻንጉል ጉሙዝ በመተከል ዞን እንዲሁም በምስራቅ ሸዋ በሲፍ አካባቢ በተደረገው የወንጌል ስርጭት በክርስቶስ ኢየሱስ ያመኑ በድምሩ 105 ሰዎች መሰረታዊ የክርስትና ትምህርት ከተማሩ በኋላ የውሃ ጥምቀት በየአካባቢያቸው ተጠምቀዋል የቤንሻል ጉሙዝ ክልል መተከል ዞን በሄዚሽ ቀበሌ በመንፈሳዊ ፊልሞች ና አንድ ለአንድ የወንጌል ስርጭት በማድረግ ወንጌልን ሰምተው ያመኑ ሰዎች ከመቶ በላይ ሲሆኑ ባለፈው ሳምንት በጌታ ኢየሱስ አምነው ከዳኑት መካከል ስልሳ ሰዎች መሰረታዊ የክርስትና ትምህርትን ተምረው ከጨረሱ በኋላ የውሃ ጥንቀት ተጠምቀዋል በተጨማሪ የዕለቱ ተጠማቂዎች ሌሎች አማኞች በጋራ በመሆን በመንደሩ እየተዘዋወሩ ለሰዎች ወንጌልን መስክረው በዕለቱ ተጨማሪ 15 ሰዎች ወደ ጌታ መጥተዋል በተጨማሪም በምስራቅ ኦሮሚያ በሲፋ ቀበሌ ከወራት በፊት ወንጌል ተሰብኮ ወደ ጌታ ኢየሱስ ከመጡ ሰዎች መካከል 35 ሰዎች በአዋሽ ወንዝ ላይ ተጠምቀው የኦሮምኛ መጽሐፍ ቅዱስ ስጦታ ተበርክቶላቸዋል በሌላ በኩል በምስራቅ አርሲዞን በሲሬ ዙሪያ 15 ሰዎች የውሃ ጥምቀት መጠመቃቸውን እና በድምሩ ባሳለፍኖ ሳምንት 15 ሰዎች ተጠምቀው 15 ሰዎች ጌታን እንደግል አዳኛቸው አድርገው እንደተቀበሉ በኢትዮጵያ ቃለዎት ቤተ ክርስቲያን የወንጌ ስርጭት አስተባባሪ የሆኑት ወንድም በላይ ሱጋሞ ለዝግጅት ክፍላችን ገልጸዋል አሁን በዜና ላይ እንደሰማችሁት በዚህ ነው ወር ባለፉት ሶስት ሳምንታት እግዚአብሔር ረብቱን በተለያዩ በኢትዮጵያ አካባቢዎች ላይ ወንጌል ተሰብከው የዛ የወንጌል ስብከት ውጤት ሰዎች በክርስቶስ ኢየሱስ አምነው የደነት ትምህርት ከተማሩ በኋላ ተጠምቋል በተለይም በቤንሻንፕን ጉዝ በመተከል ዞን በአሁኑ ሰዓት ከጦርነት ማግስት በምደን ሁኔታ እግዚአብሔር እየሰራ ነው ያለ ብዙ ሰዎች ወደ ጌታ ይመጣሉ ወንጌል በኃይል የተሰበከ ነው በቡለ ወረዳ በበለ ዙሪያና ና እንዲሁም በሌሎችም አካባቢዎች በተለይም ደግሞ በምስራቅ ኦሮሚያ ሁሌም እግዚአብሔር ድንቅ እየሰራ ነው በቦሰት ወረዳ በሲፋ እንዲሁም በምስራቅ አርሲ በስሌ ዙሪያ ላይ በድምሩ መቶ ሀምሳ ሰዎች በክርስቶስ ኢየሱስ አምኖ የደነት ትምህርት ተምረው ተጠምቋል ክብል ለእግዚአብሔር ይሆኑ ማስተላለፍ የሚፈልገው መልእክት በሰሜን ኢትዮጵያ በቤንሻንግ ጉዝ በትግራይ በአማራና በአፋር በትግራይ ብዙ ጉዳት በጦርነት ምክንያት እንደደረሰ ይታወቃል መንፍሳዊ ነገር በኢኮኖሚም በማምራዊም በጣም ትልቅ ጉዳት አለ አሁን በዚህ ሰዓት ወንጌል የተሰበከ ነው ሰዎች በነፍስ ጉዳይ ላይ ደስ በሚል ሁኔታ ነፍሳት ወደ ጌታ እየመጡ ናቸው በተለይም በሰሜን ኢትዮጵያ በአሁመሪያ ዙሪያ በባህከር በአድባይ በዳንሻ በዲማ እና በሌሎች መካባቢዎች ላይ የጀመሩ የተጀመሩ መንገድ ስራዎች ቤተ ክርስቲያናት የመዘጋት አዝማሚያ ነበረ ግን አሁን የተከፈቱ ናቸው እንግ የተሰበከ ነው አጥብቃቸውን ስጠሊሁ በጌታ ፍቅር ማሳሰብ ይወዳል የአያት መካነ ኢየሱስ ማኅበረ መመናን የምታከናውናቸውን ሁለንተናዊ አገልግሎት አጠናክራ እንደምትቀጥል አስታውቃለች የኢትዮጵያ ወንጌላዊት መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የአያት መካነ ኢየሱስ ማህበረ ምእመናን በቅርቡ ልታስገነባው ላቀደችው የማምለኪያ አዳራሽ ግንባታ የመሰረት ድንጋይ የማስቀመጥ ፕሮግራም የመንግስትና የቤተ ክርስቲያኒቱ ከፍተኛ የስራ ኃላፊዎች በተገኙበት ተከናውኗል ሪፖርተራችን አማኑኤል ደቢሶ ተጨማሪ አለው እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም እያሱ ምራፍ 1 ቁጥር 45 በሚል መሪ ቃል የአያት መካናይሱስ ማበረ ምመና በቅርቡ የማምለኪ አዳራሽና ተያያዥ አገልግሎት የሚሰጥ የሚሰጥን ለመገባት። በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ ወረዳ 02 የመጀመሪያውን የማምለኪያ አዳራሽ ና የልጆች የወድ መጽሐፍ ቅዱስ መማሪያ ክፍሎች እንዲሁም ተያያዥ መደበኛ የቤተ ክርስቲያን አገልግሎት መስጫ ክፍሎችን ያካተተ ግንባታ ለማስጀመር የመንግስትና የቤተ ክርስቲያኒቱ ከፍተኛ የስራ ኃላፊዎች በተገኙበት በድምቀት አከናውናለች። የኢትዮጵያ ንግላዊት ቤተ ክርስቲያን መካኒሶስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ እንደተናገሩት ቤተ ክርስቲያኒቱ ሁለንተናዊ አገልግሎት ለመስጠት የሚረዱ የተለያዩ የማምለኪያ ስፍራዎች በተለያዩ አካባቢዎች መገንባቷን እንደምትቀጥል አስታውቀዋል የሀያት መካኒሶስ ማበሪያ ለመገንባት ለተዘጋጀችው የማምለኪያ ስፍራ እንዲሁም ቤተ ክርስቲያኒቱ በሀገር አቀፍ ደረጃ ለመገንባት ላቀደችው ትልቅ ካቴድራል ምመን እጅ በእጅ በመያያዝ አስፈላጊውን ድጋፍ እንዲያደርጉ ቄስ ዶክተር ዮናስ ይገዙ ጥሪ አቅርበዋል በመሰረት ድንጋይ ማስቀመጥ ፕሮግራም ላየተገኙት የአዲስ አበባ ከተማ አስተዳደር ከንቲባዊ ዘሮ አዳነቻ ብቤ እንደተናገሩት ማምለኪያ ስፍራ ማግኘት የዜጎች መብት እንደሆነ ተናግረው አሁን የተጀመረ ግንባታ በአጭር ጊዜ እንዲያልቅ ሁሉም መረባረብ እንደሚገባው ገልጸዋል የአያት መካኒሱስ ማህበረ ምመናን ለምመናን እንዲሁም ለተለያዩ የህብረተሰብ ክፍሎች እያደረጉ ያሉትን ሰፊ አገልግሎቶች በቀጣይ ማጠናክሮ መቀጠል እንዳለባቸውም ክብር ታዳነች አቢቤ አሳስበዋል የቤተ ክርስቲያኒቱ መሪ ካህን የሆኑት ቄስ ትግስቱ ሞገስ በበኩላቸው እግዚአብሔር ወደ አያት ናና አርዳን የሚል ድምፅ ከእግዚአብሔር ከተቀበለን ጀምሮ በአያት መካኔ ሶስት አስደናቂ አገልግሎቶች የተከናወኑ ስለሆነ ቅዱሳን አሁንም ትጋቱና ጸሎቱን በአዲሱ ቤት ግንባታ ላይ አጠናክረው መቀጠል እንዳለባቸው ተናግረዋል በመጨረሻም የቤተ ክርስቲያኒቱ ሽማግሌዎች ሰብሳቢ የሆኑት አቶ ሙልጌታ ወርቁ በበኩላቸው የሰናፍጅ ቅምጣት በምትመስል ዘር የተመሰረተችው የአያት መካኔ ሶስት ማበረመናን እግዚአብሔር ባጭ ጊዜ እያሳደጋትና እያሰፋት ስለሆነ አሁን የተጀመረው የማምለኪያ ስፍራ ግንባታ ተጀምሮ እስከሚያልቅ ሁሉም ምመን በትጋት እንዲሳተፍ ጥሪ አቅርበዋል የአያት መካኒክሶስ ምናን ከተመሰረተች አምስት ዓመታትን ማስቆጠሯን ለማወቅ ተችሏል ዘገባው የአያት መካኒክሶስ መልት ሚዲያ ክፍል አገልግሎት ነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቻይልድ ኢቫንጀሊዝም ፌሎሽፕ ጋር በመተባበር ከቤተ እምነት የልጆች አገልግሎት መሪዎች ጋር የምክክርና አብሮ የመስራት የትብብርና የውይይት ጊዜ አካሄደች ምክክሩ የተካሄደበት ርዕስም ጠንካራ የልጆች አገልግሎት ለቤተሰብ ለቤተ እና ለሀገር ያለውን ፋይዳ በሚል ነበር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስን ከቻይልድ ኢቫንጀሊዝም ፌሎሽፕ ጋር በመተባበር ጠንካራ የልጆች አገልግሎት ለቤተሰብ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ ከቤተ ክርስቲያን መሪዎችና ከቤተ እምነት የልጆች አገልግሎት መሪዎች ጋር የምክክርና አብሮ የመስራት የትብብርና የውዊት ጊዜ አካሂደዋል ይህም የምክክርና የውይይት ጊዜ ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ስልታዊ መንገዶችን ለመቀየርና ውጤታማ ፍሬያማ የልጆች አገልግሎትን ለመገንባት ያለመ ሲሆን ፕሮግራሙ ልጆችን በወንጌል መድረስና ደቀ መዝሙር ማድረግ መጽሐፍ ቅዱሳዊ መሰረት አስፈላጊነትና ለዚህም የቤተ ክርስቲያን መሪዎች ኃላፊነትና ተግባር ምንነት ላይ ያተኮረ ነበር በዕለቱ መጋቢ አሸብር ከተማ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የውጭ ግንኙነት ዘርፍ ኃላፊ ዛሬ በብርቱ ልንወያይበት የሚገባ አጀንዳ ልጆች ወንጌልን ሰምተው ሊድኑና በእግዚአብሔር ቃር ተሞልተው በማደግ ለቤተሰብና ለቤተ ክርስቲያን ለሀገር በረከት እንዲሆኑ ማድረግ ነው ብዙ ቤተ እና ና ሀገርን የሚ ረከቡ ዜጎች እንዲሁም ልንሰራ ይገባል ያሉ ሲሆን የእግዚአብሔር ቃል የልጄን ነገር እንዴት አደርጋለው አንደኛ ሳሙኤል ምዕራፍ 10 ቁጥር 2 እንደሚል የቤተ እምነት መሪዎች ስለ ልጆች ልንጸልይ በወንጌል ለመድረስና ደቀ መዝሙር ለማድረግ እቅድ ይዘው ሊሰሩ ይገባል ብለዋል በመቀጠልም መጋቢ ይል ማዋቂ የእግዚአብሔርን በወንጌል አገልግሎት አብሮ መሰንበት በሚል ርዕስ ከፊልጵስዎስ ምዕራፍ 1 ከቁጥር 3 እስከ አምስት ያካፈሉ ሲሆን የቻይልድ ኢቫንጀሊዝም ዳይሬክተር ዘሪሁን ፋርጋሳ ልጆችን በወንጌል የመድረስን አስፈላጊነት አብራርተዋል በመጨረሻም የቤተ እምነት መሪዎች የኢትዮጵያ ቤተ ክርስቲያን ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ምን እየሰራችን እንዳለ ወደፊትስ ምን መስራት እንዳለባት ጠንካራ ልጆች አገልግሎትን ለመገንባት የሚያስችል ውይይት የተደረገ ሲሆን ከውይይቱም በኋላ በካውንስሉ ሊሰሩ የታቀዱ የልጆች አገልግሎት አስተማሪዎች ስልጠና ልጆችን በልዩ ልዩ መንገድ በወንጌን ለመድረስ አብሮ ለመስራት በመስማማት ተጠናቋል መረጃውን ከካውንስሉ ሚዲያ ያገኘ ነው የአዲስ አበባ የሃይማኖት ተቋማት ጉባኤ በመዲናችን አዲስ አበባ የሰራቸውን ስራዎች የልምድ ተሞክሮ አካፈለ የልምድ ማካፈል ስርዓቱ የተከናወነውም በሰላም እሴት ግንባታ በማህበራዊ በጎ ስራዎች በስነ ምግባርና ሞራል እሴቶች ግንባታ እንዲሁም በአካባቢ ጥበቃ በተሰሩ ስራዎች እንደሆነ ተገልጿል ባልደረባችን አማኑኤል ደሚሲዮ ተጨማሪ አለው የአዲስ አበባ ተቋማት ጉባኤ በመዲናችን አዲስ አበባ በሰላም እሴት ግንባታ በማህበራዊ በጎ ስራዎች በስነ ምግባርና ሞራል ሴት ግንባታ እንዲሁም በአካባቢ ጥበቅ የሰራቸውን ስራዎች የልምድ ተሞክሮ አካፍለዋል የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል መሪያ ሀሳብ በሰላም ሚኒስቴር አዘጋጅነት በተካሄደው ሀገር አቀፍ ኮንፈረንስ ላይ የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች ጨምሮ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶች ከፌዴራል ና የክልል ከተሞች አመራሮች ጋር ሀገር አቀፍ ኮንፈረንስ ተካሂደዋል መድረኩን ያስከፈቱት የሰላም ሚኒስትሩ የተከበሩ አቶ ብና አልፋንዱ አለም በዚሁ ጊዜ የሃይማኖት ተቋማት ለዘላቂ ሰላም መረጋገጥ በጋራ መስራት የሚጠበቅባቸውን ኃላፊነትም በአግባቡ መውጣት ይገባቸዋል ብለዋል አቶ ብናልፋ ክለውም ሰላም በሁሉም ሃይማኖቶች አስተምሮ ቅድሚ የሚሰጠው ጉዳይ መሆኑን ጠቅሰው የሃይማኖት አባቶች ተከታዮቻቸው ስለ ሰላም ይበልጥ በማስተማር ሚናቸውን ሊወጡ ይገባል ያሉ ሲሆን የሃይማኖት ተቋማት ብዝሃነትን በማስተናገድ ረገድ ቀዳሚውን ስፍራ የሚይዙ በመሆናቸውም ብዝሃነት አብሩነትና ፍቅርን በማስተማር ሚናቸውን ሊወጡ ይገባል ብለዋል በሀገር አቀፍ ኮንፈረንሱ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቤት አምራት አበጋዝ ተቋሙ ከምስረቱ አንስቶ ራሱን በሪፎርም እያሻሻለ ለከተማው ሰላም እድገት ያበረከተውን ከፍተኛ አስተዋጽኦ ለልምድ እንዲሆን አቅርበዋል መጋቤት አምራት በጽሁፋቸው በዳሰሳ የአዲስ አበባ ሃይማኖት ተቋማት ጉባኤ የተለዩ ከ11 በላይ የሆኑ በከተማችን ሃይማኖት ነክ የሰላም ተግዳሮቶችን በመለየት ለከተማችን ሰላም በርካታ ስራዎችን እንደተሰራ ተናግረዋል አክሎም በማህበራዊ በጎ ስራዎች ከከተማችን አልፎ ሰው ሰራሽን የተፈጥሮ አደጋ ያጋጠማቸውን ወገኖች በማገዝ ከፍተኛውን ድርሻ እየተወጣ እንደሆነም ተናግረዋል የሃይማኖት ተቋማት ለአመታት አካባቢያቸው አረንጓዴ በማድረግ ማቆየታቸውን የጠቀሱት መጋቢት አምራት አበጋዝ የአዲስ አበባ ሃይማኖት ተቋማት ጉባኤ ባለፉት አራት ዓመታት ብቻ አባል ቤተ እምነቶችን በማስተባበር በከተማችን አዲስ አበባ ከ3 ሚሊዮን በላይ ችግኞችን መትከሉን ተናግረዋል የአዲስ አበባ ተቋማት ጉባኤ የዕዳሴውን ግድብ ጨምሮ በሀገራችንና ከተማችን የሚደረጉ ትላልቅ ፕሮጀክቶችን በማገዝና በማስተባበር ለከተማችን ሰላምና ማህበራዊ አገልግሎት ከፍተኛ አስተዋጽኦ እያበረከተ እንደሆነ ተናግረው ሁሉም ተቋማት ባላቸው አቅም በሰላም ላይ አጠንክረው መስራት እንደሚገባቸው ተናግረዋል በውይይቱ ከፍተኛ መንግስት የስራ ኃላፊዎች የኢትዮጵያ ሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች የአዲስ አበባ ሃይማኖት ተቋማት ጉባኤ አመራሮች እንዲሁም ከተለያዩ የአገሪቱ ክፍል የመጡ የሃይማኖት አባቶች ተሳታፊ ሆነዋል ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን የብሪታንያን ምርጫ እየተካሄደ ባለበት በዚህ ወቅት ክርስቲያኑ ጸሎት ላይ እንደነበሩ ተገለጸ በሀገሪቱ የሚገኙ ቤተ ክርስቲያናትም በምርጫ ጊዜና ከምርጫ በኋላ የሚጸለዩ ጸሎቶችን ለህዝብ ይፋ አድርገዋል ሮማን ከሊል ተጨማሪ አላት በትላንትና ሁለት ሚሊዮኖች በዩናይትድ ኪንግደም ጠቅላላ የምርጫ ቀን ድምፃቸውን ሲሰጡ ብዙ ክርስቲያኖች ጸሎት እንዳደረጉ ተነግሯል በመቶዎች የሚቆጠሩ ክርስቲያኖች በለንደን ና በኢንደርበርግ ረቡብ ከሰዓት ምርጫ ከመጀመሩ በፊት በክርስቲያን ኮንሰርስ የምርጫ ጸሎት ሰልፎች ላይ በመውጣትም ተሳትፈዋል የእንግላንድ ቤተ ክርስቲያን እንዲሁም ሌሎች ቤተ ክርስቲያኖች ለምርጫ ልዩ የሆነ ጸሎታቸውን ጽፈው ለጥፈዋል የባፕቲስት ዩኒየን ኦፍ ግሬት ብሪቴይን ደ ሜቶድስ ቸርች እና ደ ዩናይትድ ሪፎርም ቸርች በጋራ በመሆን ነው ቃል በቃል የሚጸልዩ ጸሎቶችን ጽፈው ለክርስቲያኖች ይፋ ያደረጉት ከምርጫው በፊት እንዲጸለይ የወጣው ጸሎት ምርጫውን በጥበብና በሰላም እንዲካሄድ እግዚአብሔርን የሚያሳስብ ሲሆን ከምርጫው በኋላ እንዲጸለይ የወጣው ጸሎት ደግሞ ለተመረጡ መሪዎች እግዚአብሔር ጥበብን ማስተዋልን የአገልጋይነት መንፈስንና ርኅራሄን እንዲሰጥ የሚማጸንም ነው ሀገሪቱ በኢኮኖሚና በአየር ንብረት ሁኔታ እንዲሁም በጾታ ማንነትና በራስ ማጥፋት ላይ የተለያዩ መከፋፈሎችን እያስተናገደች ባለችበት ሁኔታ ላይ ነው ምርጫውን እያካሄደች የምትገኘው እናም በቤተ ክርስቲያን የበጎ አድራጎት ድርጅት ኬር በተደረገ የህዝብ አስተያየት ስብሰባ 76 በመቶ የሚሆን መራጮች ምርጫን የሚያካሄዱበት የተወዳዳሪዎች ስብእናን በመመልከት እንደሆነም ተነግሯል የኬርስ አስኪያጅ የሆኑት ሮስ ሄንድሪ ህዝቡ ፖለቲከኞች በኃላፊነትና በስብእና አሪያ እንዲሆኑ ይጠበቃል እናም ይሄ ሲሆን የተሻለ ውጤት ይመጣል ይሄ ካልሆነ ግን ከዚህ በፊት የተስተዋሉ የመሪዎች ቅሌቶች ስህተቶችን ዋጋ የሚያስከፍሉ እንደሆነ ማሳያም ናቸው በማለት የተናገሩ ሲሆን ክርስትና የማህበረሰባችን አስተሳሰብን በመቃኘት ረገድ ከፍተኛ የሆነ ተጽዕኖ ማድረግም ችሏል በማለት ተናግረዋል መረጃውን ከክርስቲያን ቱዴ ያገኘ ነው ሳውንድ ኦፍ ሆፕ የተሰኘው ና በእውነተኛ ታሪክ ላይ የሚያጠነጥነው ፊልም ለይታ መብቃት ችሏል ሁለት ክርስቲያኖች ልጆችን በማድረጎ በመውሰድ መንገድ ያሳለፉትን ውጣውረድ የሚያሳየው ፊልሙ የብዙዎችን ቀልብ የሚስብ ነው ተብሎለታል አማኑኤል ዴቢሶ ተጨማሪ አለው ሪቨረንድ ዊበርት ማርቲን እና ባለቤታቸው ዶና ማርቲን እንደ አውሮፓያን አቆጣጠር በ1990ዎቹ የነበራቸውን ህይወት የሚያስቃኘው ፊልሙ እንዴት መንፈስ ቅዱስ በትንሽ የቴክሳስ ከተማ ውስጥ ሰባሰባት ልጆች በማደጉ የሚወሰድበትን መንገድ እንዳመቻቸ ያሳያል በኤንጀል ስቱዲዮ የተዘጋጀው እና በጆሹዋ ዊግል ዳይሬክት የተደረገው ፊልሙ ቤኔት ቻፕል ሚሽነሪ ባፕቲስት ቤተ ክርስቲያን የሚመሩት መጋቢ እንዴት ልጆችን በማደጎ እንደወሰዱ ና በዛም እንዴት ሌሎች ሁለት ቤተሰቦች ልጆችን በማደጎ ለመውሰድ እንደተነሳሱ ያሳያል የታሪኩ ባለቤት የሆኑትና ከወለዷቸው ልጆች በተጨማሪ የተለየ እንክብካቤ የሚሻ ልጅን ጨምሮ አራት ልጆችን በማደጎ የወሰዱት ጥንዶች ከክርስቲያን ፖስት ጋር ባደረጉት ቆይታ ለልጆች እንክብካቤ እንዲያደርጉ ከእግዚአብሔር የቀረበላቸው ጥሪ ቀላል እንዳልነበር ተናግረዋል ሬቨረንድ ማርቲን ሲናገሩ በችግሮች ውስጥ ያላለፈ ሰው ምስክርነት ሊኖሩ አይችልም ምስክርነት እንዲኖረ በፈተና ውስጥ ማለፍ አለብህ እናም ብዙ ጊዜ ፈተናዎችን ወድቀናል ነገር ግን እግዚአብሔር የሆነን ነገር እንድናደርግ ከጠራን ነገሩን ማድረግ እንደምንችል ከሚያምኑት ሰዎች ውስጥ ነኝ እናም እግዚአብሔር ከኛ ጋር ስነበረ ሊሳካልን እንችሏል እናም ኮሌጅ ጨርሰው ዲግሪያቸውን የያዙ ልጆች አሉን ይህ ደግሞ ለስኬታችን ማሳያ ነው ሲል ተናግረዋል እድሜያቸው ከ13 ዓመት በላይ የሆኑ ልጆች ብቻ እንዲያዩት በተመከረው ፊልም ላይ የማርቲን ቤተሰቦች ና ቤተሰቦች ያሳለፉት ተግዳሮት ተዳሷል አብዛኛዎቹ በማደጉ የተወሰዱት ልጆች የጥቃት ሰላባ የነበሩ ና በወላጆቻቸው የተተዉ እንደነበሩ ፊልሙ የሚያሳይ ሲሆን ከደረሰባት ጉዳት የተነሳ አብዛኛውን ጊዜው አንድመት እንደሆነች በማስመሰል ትኖር የነበረችው አዳጊም ከፊልሙ ትኩረቶች መካከል አንዷ ነች ልጆችን ሳሳድግ ትኩረቴን የምናልፍበት ችግር ላይ ነበር ትኩረቴ ተግዳሮቶቹ ላይ ሳይሆን የሚያስፈልጋቸውን ነገር ማሟላት ላይ ነበረ እናም ይህንን ፊልም ስመለከት ወደ እያንዳንዱ ቅጽበት ተመልሼ ኦ አምላኪ እውነትም በእንደዚህ አይነት ነገር ውስጥ ሁሉ አሳለፍከን ላለው ስትል ዶና ማርቲን ተናግራለች በፊልሙ ላይ ዶና ማርቲንን ሆና የምትተውነው ተዋናይ ኪንግ ሳውንድ ኦፍ ሆፕ ስለ ክርስቶስ በግልጽ የምትናገርበትን ድል እንደሰጣት ተናግራለች ለአመታት በሆሊዩድ የፊልም ኢንዱስትሪ እንደቆየች የተናገረችው ኪንግ ፊልሙ ስለ እግዚአብሔርና ስለ ኢየሱስ እንዲሁም እግዚአብሔርን በመታዘዝና በመስዋዕትነት ማድረግ የማንፈልጋቸውን ነገሮች ስለማድረግ እንዳነሳ አድርጎኛል። በስራ ከመቸውም ጊዜ በላይ ደስተኛ ነኝ ምክንያቱም አሁን ያለ ለኝ ተስጦ ለምን እንደተሰጠኝ እርሱም እግዚአብሔር እንዳከብርበት ነው በማለት ተናግራለች ማርቲንን ሆኖ በፊልሙ ላይ የተወነው ግሮስ ስለ እምነት ኃይልና ስለ ታሪክ ሰሪነት ጥቅም መማሩንም አስታውቀዋል። ሳውንድ ኦፍ ሆፕ የተሰኘው ፊልም በፈረንጆች ሀምሌ አራት ላይ ይታበቅተዋል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ለዛሬው ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ በኒውዮርክ ውስጥ ቆሻሻ በሚጥሉ ሰዎች የተማረረች ከተማ ነዋሪዎች የወሰዱት እርምጃ ግርምትን ፈጥሯል በኒውዮርክ ውስጥ በምትገኝ ከተማ በየመንገድ ቆሻሻ መጣል የሚቃወም ከፍተኛ ዘመቻና የገንዘብ ቅጣት ጀምራለች የባቢሎን ከተማ ኦፕሬሽን ክሊን የተሰኘው የጽዳት ዘመቻዋ የተጀመረው መንገድ ላይ ቆሻሻ የሚጥል ግለሰብ ግቢ ውስጥ የቆሻሻ ሰብሳቢ መኪና ቆሻሻ ሲያራግፍ የሚያሳይ ማስታወቂያ ነበር ከዚህም በተጨማሪም ቆሻሻ መጣል የሚቃወም ምልክት በከተማዋ ላይ ተሰቅሏል ምልክቱም ለምን ቆሻሻ በየመንገዱ ትጥላለ የሚል ሲሆን እንደ ምርጫም ሀ ታካች ስለሆንኩ ለስለተፈጥሯዊ ቦታዎች ግድ ስለማይሰጠኝ ሀመርሃ አሁንም እናቴ እየተከተለችኝ ስለምታጸዳ ነ ሁሉም መልስ ናቸው ብሎ ያስቀምጣል የከተማዋ ሱፐርቫይዘር ሪቻርድ ሻቨር ለቢቢሲ ኒውስ ለምንድን ነው ቆሻሻና ታካች ለመሆን የምንሞክረው ለዚህ ነው ሁሉም ሰው ይበቃል ማለት ይበቃል ማለት ነው እያልን እየተናገርን ነው ያለው በማለትም ተናግሯል ከተማዋ በዚህ አመት ብቻ 250 ቆሻሻ ከመንገድ ላይ ለማንሳት ተገዳ ነበር ሰዎች መንገድ ላይ ቆሻሻ የሚጥሉ ከሆነ የሚያደርጉት ነገር በሙሉ ኃላፊነትና ብስለት የጎደለው እንደሆነ እንዲያውቁ እንፈልጋለን ሲል ሻፈር ተናግሯል በዚህ መሰረት መንገድ ላይ ቆሻሻ ሲጥል የተገኘ ሰው እስከ መቶ ዶላር ድረስ ቅጣት የሚቀበል ይሆናል መረጃውን ከዩፒአይ ኒውስ አገኘ ነው ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብር የቆየሁት እኔ ጽጌ ሬድ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ